سلام سلام ود ተመልካቾች እንዴት ናችሁ ዛሬ በአዲስ በሌላ ቪዲዮ ተገናኝተናል ከነጽ ኪችን ነው እንግዲህ ዛሬ የቆንጆ ሰላጣ አቤት ውስጥ ባለን ነገር ሁለት ሁለት ፍሬ የሚፈጁ ያው ግብአቶችን አሳያችኋለሁ ቆንጆ ሰላጣ እንሰራለን በጣም የምትወዱት አይነት ሰላጣ ነው በጣም ትወዱታላችሁ እና እንግዲህ አሁን ግብአቶችን አሳያችኋለሁ ወደ ግብአቶች እሄዳለሁኝ አብራችሁን ቆዩ ተመልካቾቼ እንግዲህ ያው እነዚህን ግብአቶች ተጠቅሜ ቆንጆ ሰላጣ እንሰራለን ቀለል ያለ ብንፈልግ ለራት ብንፈልግ በምሳም ይሁን የምንመገበው ዛጋ ቦሎቄም አለኝ በሰለ ቦሎቄ እነዚህን ነገር ጥጄ አስተካክዬ ሁሉን በደንብ አዘጋጅቼ ተመልሼ እመጣለሁኝ አብራችሁን ቆዩ እንግዲህ ያው ሰላጣዬን ለመቀመም ይሄንን እንደዚህ አዘጋጅቻለሁኝ ይሄንን በዚህ መልኩ አዘጋጅቻለሁ ሁሉንም እዚህ ጋር ሲሰም ሲድ ዘይት ያዘጋጀውታለ ፍሪጅ ውስጥ ስለሆነ ይሄው እንደምታዩት ረክቷል ረጋ ብሏል ይሄን ስላላለቀ ነው ስራው ሌላ ጊዜ ይዤላችሁ መጣለሁ ስላላለቀ ነው ይሄው የምታዩት ይሄ የሲሰም ወይም ደግሞ የሰዲጥ ዘይት ነው እዚህ ጋር ሚጥሚጣለኝ እዚህ ጋር ለሰላጣዬ ማዘጋጃ እንትን ያደረኩታለ መቀመሚያዬ እና ማራለኝ አሁን እነዚህ ነገሮች እንግዲህ አንድ ላይ በመደባለቅ አብረን እንቆያለን እንግዲህ አሁን እንትኖችን እደባልቃለሁ ጨው እዚህ ጋር ማር አፕል ሳይደር ቬነገር ያዘጋጀኋቸው አሉ እነሱን ጨምር እና እዚህ ጋር ደግሞ እንዳልኳችሁ ከሰሊጥ ዘይት ያዘጋጀሁት አለ አብራችሁ አንዳንዴ የሚኖርን ግብአቶች አንዳንድ ሁለት ሁለት ነገሮች ሲቀሩን በዚህ መልኩ ደባልቀን ማዘጋጀት እንችላለን ማለት ነው። በቀላል መንገድ ጤናማ የሆኑ ምግቦችን አሁን ደግሞ ትንሽ ሚጥሚጣ አደርጋለሁ። ሚጥሚጣ ሚጥሚጣ አደርጋለሁ። ቆጭቆጭ አደርጋለሁ። ቆጭቆጫ በጣም ተወዱታላችሁ ጨው አደርጋለሁ ቆንዶ በርበሬ አደርጋለሁ እንግዲህ አበሾች ኮስተር ያለ ነገር እንወዳለን ያው ቆንዶ በርበሬው ሚጥሚጣው ቆጭቆጫው አንድ ላይ እንግዲህ አሁን ማር እንጨምራለን ማር እንጨምራለን በጣም ነው የምትወዱት ቆንጆ ሰላጣ ነው አፕል ሳይደር ቬነገር ደግሞ ትንሽ እንጨምራለን እሱንም ተራ ትንሽ እንጨምራለን አሁን ምንድነው የቀረን ኦሊቭ ኦይል እንደገና ደግሞ እዚህ ጋር ሲሰም እንትን አለ እዚህ ጋር ደግሞ ለሰላጣ ያዘጋጀሁት መቀመሚያ የተቀመመ አለ እዚህ ላይ ሌላ ተጨማሪ አቮካዶ ካላችሁ መጨመር ትችላላችሁ ሙዝ ካለ መጨመር ትችላላችሁ እኔ ባለው ግብአት ነው እንግዲህ አሁን የተጠቀምኩት በጣም ብታዩት ልዩ ልዩ የሆነ ሰላጣ ነው በጣም ነው የምትወዱት ይሄው አሁን እንግዲህ እንደዚህ እንለውሰዋለን ማለት ነው እንደዚህ ከለወስን በኋላ ደግሞ አሁን ይሄንን ቦሎቄ እንጨምራለሁ ቦሎቄውን ጨምራለሁ እዚህ ጋር አሁን ሎሚ የሎሚ ጭማቂ ጨምራለሁ ሚጥሚጣው ጨው ቆንዶ በርበሬው ሎሚው ጭማቂ እንግዲህ ይሄ ሁሉ ነገር በጣም ቆንጆ ነው እንዴት እንደምትወዱት ለነግራችሁ አልችልም እንግዲህ ሰላጣችን በዚህ መልኩ ደርሶልናል አሁን ደግሞ ሳህን ላይ አውጥተን እናየዋለን ይቅርታ ኦሊቭ ኦይል ቀረኝ ነበረ ኦሊቭ ኦይል አልጨመርኩም ትንሽ ጨምራለሁ አሁን እንግዲህ ገበታዬ ላይ በዚህ መልኩ አቅርቤዋለሁኝ በስመ አብ እንዴት ጣዕሙ በጣም ቆንጆ ነው አሁን እንደዚህ በቀላል ነገር ቀላል የሚመስለን ጥቅሙ ብዙ የሆነ እንግዲህ የሰላጣ አሰራር ነው
ትወዱታላችሁ ሞክሩት እንግዲህ የገባበትን ብዛቱን አይታችኋል በጣም ቆንጆ ነው እንደምትወዱት ተስፋ አለኝ ውድ ቤተሰቦቼ በዚህ አጋጣሚ ላይክ ሼር ሰብስክራይብ ያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ በጣም አመሰግናለሁ ቦሎቄውን ፕሮቲን እና ሁሉም እነዚህ ቫይታሚን ሁሉን ነገር የያዙ ናቸው አንድ ላይ በአጠቃላይ እና ድንቹን ካልፈለጋችሁ አውጥታችሁ በሌላ መተካት ትችላላችሁ በሌላ ግብአቶች ስለዚህ እኔ በጣም ወድጀዋለሁ ስለወደድኩትም ወደ እናንተ ይዤ መጥቻለሁ እንግዲህ እናንተም ከወደዳችሁት ሰርታችሁ ሞክሩ ሐሳብ አስተያየታችሁን በኮመንት ላይ መልካሙን ሁሉ ተመኘሁ ከነጽ ኪችን ነው መልካም ጊዜ መልካም ይሁንላችሁ ባይ